መስከረም ትባይ ልብና ጨጓራ የሚያምሽ ልብሻምሻ ያጂ እንደዚህ ዛሬ ጀምሮ ልብሽንም ጨጓራሽ ፈውሻል። ጨጓራ ካንሰር አለ ሲያሰይ ካንሰር ይነሳል። ቤተሰብ ሁሉ ወደ ጌታ ይመጣሉ። መስከረም ትባይ ልብና ጨጓራ የሚያምሽ መስከረም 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 እትባይ ልቤ የሚያምሽ ነይ ቶሎ ይታለሽ መስከረም ይቶጋ ቶሎ ነይስ ለጌታ ሲያንዘ ክብር ያመጣስ ደስ ያለሶ ሃሌሉያ አሜን። ልብሽ ያምሻል ያጂ እንደዚህ ከዛሬ ጀምሮ ልብሽንም ጨጓራሽ ፈውሻለሁ። አሜን። ሰላምሽ ሙሉ ተመልሷል። አሜን። ጌታ እንዲህ አለ ተፈውሰሽ ከና ብዙ ታገለግያለሽ። አሜን። ጸጋሽ ከዛሬም አክቲቭ አድርጊያለሁ። አሜን። በትንሳኤው ኃይል አሜን። የጨጓራ ካንሰር አለብሽ ሸምሲያ ሸምሲያ ሰይድ ሸምሲያ ነው ውጪ እስቲ ምንም ነው ያውልሽ አንቺ ወደዚህ ቦታ የመጣሽ ጉዳይ ልንገርሽ። ቤተሰቦችሽ ሙሉ በሙሉ ሙስሊሞች ናቸው። ቤተሰቦችሽ ናቸው በጌታ በጌታ አይደለም። አንቺ ብቻ ነሽ? እኔ ብቻ ነኝ። እሺ እንዴ አንቺ ጸልያለሁ ይሄ ካንሰሩ ይነሳል። ቤተሰብ ሁሉ ወደ ጌታ ይመጣሉ። አሜን። እንዴ በስ እኔ በ እኔ ቤተሰቦቼን ቤተሰቦቼን እወርሳለሁ እወርሳለሁ። ከዚህ በሽታ እፈወሳለሁ እፈወሳለሁ። ያውልሽ ከፈለሽ አሁን ሄደሽ መታየት ትችያለሽ። በሽታ ቀርቶ ማለት ነው በቃ ምንም የለሽ። አሜን አሜን። ያውልሽ ተፈወሻለሽ አይደለም ተፈወሰሻል። አሜን። ይሄን ፈውሳጸናውልሽ አሜን። በትንሳኤው ኃይል አሜን። ከዛሬ ጀምሮ ባንቺ ላይ የመጣው እስካሁን ያለው በሽታ ሁሉ ካንቺ ነቅያለሁ። ሰላምሽ ተመልሷል። አሜን። ፈጽሞ ፈሪሻ ታገኘው። አሜን። በጌታ በኢየሱስ ስም አሜን። ውረሽ